በመረረ ኑሮ ነገርና ሽሙር በኖሮ ይነከራል ወንድሙ ኃይሉ የሚነክራችሁ ወሬ ነው ድመቶች አይጥ ለማያዝ ብቻ ያገለግላሉ ያለው ማን ነው በአዲስ አበባ ተናንት ከሰዓት በኋላ ከደረስንበት አንድ መንደር ያሽሙር ድመቶች እየረቡ ማሽሞሪያና መሽሞማሞሪያ ሆነዋል ያሽሙሩ መንደር በመሳለሚያ አካባቢ ይገኛል ቀደም ባለ ጊዜ በመንደሩ ነዋሪዎች መካከል የነገር እሳት ሲጫር ጎረቤታሞች ሲቀያየሙ አንዱ ለሌላው የሚወረውራቸው ያሽሙር ቃላቶች ጸቡን ያከረሩ ዱላም ማዘዝን በማስከተላቸው መንደርተኛው ድመት ያሳደገ ለድመቶቹ በሚሰጠው ስም በኩል እንዳሻዋሽሙሮ የልቡን ሁሉ በድመት ያስመሰለ ለጠበኛው ማስተላለፍ ጀመረ ሲሉ ያነጋገርናቸው ነግረውናል በየጉራንጉሩ ብዛት ያላቸው ድመቶች በሚታዩበት ሰፈር ሄደን ካዋራናቸው አንዱ ሰው ያሽሙር ድመት እንዳለቻቸው ነገረን ድመቷ ምን አወሩ ትባላለች ለምን ይስም እንደተሰጣት ጠይቀነው ይሄንን አለ እኛ ድመት ምን አወሩ ትባላለች ምን አወሩ ለነባስ ይቻለበት ምክንያት ጎረቤት ላይ በጣም እንጣላለን ምን እንላለን ከዛ አሚቶች አሉ ዛሬ ነገ ከነገ ወዲያምና ትላያ የጸብ የስድብ አንተኖች አሉ ሰዎቹ ደሞ ሁሌ ስለሚያሙ ዛሬ ደሞ ምን አወሩ ብለን ለድመታችን ምን አወሩ ብለ ሳይየምንላትና ምን እንዳወሩ በድመታችን ሳይየምን ዛሬ ምን አወሩ ያን እናወራለን ያ ሰዎቹ እነዛም ያቃሉ ወሬ እንዳወሩ ጎረቤቶችም ያቃሉ ሐሜት አለ ጎረቤታችን ላይ ሁሌ ስለሚያሙን በድመታችን ምን አወሩ ብለን ሳይየምናቸው ሌላዋ ያሽሙር መንደር ወይዘሮ የማምነው የሆዴን ያንጀቴን የምነግረው ሁነኛ ጎረቤት አጣው ሚስተር ጠባቂ ሰው አላገኝ ብል ለድመቴ ባወጣውላት ስም ቅሬታዬን በአካባቢው ያሉ ሰዎች ማሰማት ጀመርኩ ሚስተሬን ያባከኑብኝን ሰዎች ባየው ቁጥር ውሮን ሰው ማመን ይያልኩ ጮክ ብዬ ጠራታለሁ ሲሉ ነገሩን ለኛ ያሉትን እናንተም ስሙ ሰው ማመን እንግዲህ አልኳት ሰው ሚስተር ነግረውም አይደብቅም አይታመንም ስለዚህ ድመቴን ሰው ማመን አልኳት ሷም ስሟን ታቋዋለች ሰው ማመን ብዬ ስጠራት ያው ሚያው ያዴ ትበጣለች አራ ሰው ማጭራሽ ሚስተር አይደብቅም ስለዚህ በዛ የተነሳ ነው ሰው ማመን ያልኳት ድመቴ ባሽሙር ሰፈር እየተዘዋወርን ስለ ድመቶቹ መጠሪያ ስምና ምክንያት ስንጠይቅ ስሟን እንጂ ለምን መጠሪያው አንድ ሆነ የማታቅ ጥቁር ድመት ባንዱ ጉራንጉር ስትሮጥ አየን ምን ሊጎዱ ትባላለች አሉ ሰዎች ያሻቸውን ቢያወሩ እንደፈለጉ ቢያሙ ምን ሊጎዱ ለማለት ነው የወሮ ባለቤቶች ምን ሊጎዱ ያሏት ተባለን ቀኑብሽና በሩቆ የሚባሉ ድመቶች በመንደሩ ይኖራሉ ስማቸውን ለምንና እንዴት እንዳገኙ ልንገራችሁ ያሉ ሰው አጋጠሙን ይንገሩን አልናቸው እኛ ባካባያችን ማቃት ድመት ቀኑብሽ ብትባል ድመት ነች እቺ ቀኑብሽ የምትባሏ ድመት ይሄንን ስም ልታገኝ እየቻለችው አሳደገዎቿ ሁሉም ሰው ይቀናብናል ብለው ስለሚያስቡ ያንን መሰረት በማድረግ ነው ይሄ ስም ሊያወጡባት እየቻለው እነዚሁ የድመቷ ባለቤቶች የትም ቦታ ላይ ስለነሱ የሚወራ ስለሚመስላቸው ቀኑብሽ ብለው ነው ያወጡላት እንደገና በተጨማሪም እሷንም ቀኑብሽ ብለው በሚጠሯት ሰዓት እቺ ድመትም ስሟን አውቃ ወደ እነሱ ትመጣለች ሌላው ደግሞ በሩቁ የምትባል አንድ እንደዚህ አይነት ስም ይወጣላት ድመታለች የድመቷ አሳደገዎች በጣም ነገር ከመጥላታቸው የተነሳ በሰበብ አስባቡ ነገር መፍራት ነው ከሚል አንጻር ብሩቁ ብለው በዛ ምሳሌ መሰረት ነው ይሄን ስም ሊያወጡላት የቻሉት የሄዱበት ሁሉ ነገር የሚያጋጥማቸው ስለሚመስላቸው የዚችን ድመት ስም ብሩቁ ብለዋታል ሰዎችን ብሩቁ መሸሽ ነው ነገረኛን ሰው ብሩቁ መሸሽ ነው ከሚል አንጻር ነው ይሄንን ሊያወጡላት የቻሉት ወይዘሮዋ ኑሮን ለማሸነፍ ፍጨረጭራለው የመንደሪ ሰዎች ግን ትልቅ ደረጃ የምደርስ ስለማይመስላቸው ይንቁኛል ቢሆንም ካሰብኩት ድርሼ አፋቸውን አዘጋቸዋለሁ በማለት ድመታቸውን ቢንቁሽ ይያሉ በሷስ መስለው ይልባቸውን ይናገራሉ እኔ ሴት ጎረቤቴ ናቸው ያለ ሰው ይሄንን አወራልን ቢንቁሽ ድመት ነች የጎረቤታችን ያ ቢንቁሽ የተባለችበት ምክንያት ሴትዮዋ ከዚህ በፊት ይንቁኛል ብለው ስለሚያስቡ ትልቅ ደረጃ ላይ እንደሚደርሱ ስለሚያስቡና ስለሚንቁዋቸው ድመታን አሰድገው ስም ሲያወጡላት ቢንቁሽ ብለው ያወጡላት ባሽሙር መንደር ውስጥ ያሽሙር ስም ይወጣላቸው ብዙዎቹ ድመቶች ስማቸውን አሳምረው ያውቃሉ አሽሙሩ በድመት በኩል የተነገራቸው ሰዎችም አጸፋውን በድመታቸው በኩል ይመልሳሉ ሲሉ ያነጋገርናቸው ነግረውናል በመንደሩ ተስማምተው የሚኖሩ ድመታቸውንም ውሮ ብለው የሚጠሩ ለቡናም ለበዓልም የሚጠራሩ ብዙ ጎረቤታሞች አሉ በመካከላቸው ጠብ የገባ ያሽሙር መንደር ሰዎች ያሽሙር ድመት ባለቤቶች እርቅ እንዲታረቃቸው ድመቶቻቸውንም ሰላም ፍቅር እያሉ እንዲጠሯቸው ተመኘን።